ለሁለት አመታት ያክል በትግራይ ህዝብ ላይ የጀኖሳይድ ወንጀል እየፈጸሙ ያሉት የአማራ ታጣቂ ኃይሎችና የባዕድ ሰራዊቱ የአምባገነን ኢሳያስ ሰራዊት በምዕራብ ትግራይ ህዝብ ላይ የዘር ማጥዳትና ማንነትን የማስቀየር ወንጀል እየፈጸሙ ነው ከምዕራብ ትግራይ የተለያዩ አካባቢዎች የሚወጡ መረጃዎች እንደሚያመላክቱት እነዚህ የጄኖሳይድ ኃይሎች በአካባቢው ህዝብ ላይ ከፈጸሙት የዘፈቀደ ግድያ ማሰርና ማሰቃየት ማፈናቀልና ማሳደድ እንዲሁም ጾታዊ ጥቃትና ሌሎች ወንጀሎች የተረፈውን ትግራይን ማንነቱን እንዲቀይር የማስገድድ ተግባራት እያከናወኑ ነው በምዕራብ ትግራይ ህዝብ ላይ እየተፈጸመ ያለው ወንጀል የዘር ማጥፋትና የዘር ማጽዳት ወንጀል በዋናነት እነዚህ ኃይሎች ካላቸው የተስፋፊነት ባህሪና አካባቢውን የራሳቸው ለማድረግ በአካባቢው የሚገኘውን ትግራይን የመግደልና የማፈናቀል የተቀረውንም ማንነቱን የማስቀየር የአካባቢውን ስብጥር የመበረዝና ትግራዋይን ነቅሎ የራሳችን የሚሉትን የመተካት ህገወጥ ተግባር አጠናክረው መቀጠላቸው ነው ከስፍራው የተገኙ መረጃዎች የሚያመላክቱት ለማሳያነትም በአድጎሹ 62 ሰዎች በቃፍታ ሑመራ መንሸል ቀበሌ መቶ4 ሰዎች በደጓጉም ወይም 116 ሰዎች በቆራሪት 276 ሰዎች በማይገባ ሰዎች ሰዎችና ሌሎች ሰላማውያን ሰዎች የሚገኙባቸው በአማራ ታጣቂ ኃይሎችና በአምባገነኑ ኢሳያስ ሰራዊት መገደላቸውን ለደህንነታቸው ሲሉ ስማቸው እንዳይገለጽ የጠየቁን ምንጮቻችን ገልጸዋል እነዚህ ወራሪ ኃይሎች በእስር ከሚያሰቃያቸው 14000 የትግራይ ተወላጆች ውስጥ የጭካኔያቸው ጥግ ማሳያ ወደ ሆነው የሰው ልጅ ከነ ህይወቱ እጁና እግሩን በማሰር የጣሉበትን እየተከዘው ወንዝን 6000 የሚሆኑት አሻግረው የላኩ ሲሆን የተቀሩት 8000 ወገኖች እየት እንደገቡ እንደማይታወቅ አክለው ገልጸዋል የሰላም ስምምነቱን ለማደናቀፍ እየታተሩ ያሉት የአማራ ታጣቂ ኃይሎችና የባዕድ ወራሪው ያምባገነኑ ኢሳያስ ሰራዊቶች ተቀናጅተው የተለያዩ ወንጀሎች እየፈጸሙ መሆኑን የገለጹት እማኞቹ በምዕራብ ትግራይ የተለያዩ ወረዳዎች የሚገኙትን ተቋማት ሁሉም ማውደማቸው መዝረፋቸውና ማቃጠላቸው የሚያረጋግጡ የተለያዩ ዘገባዎች መውጣታቸው ይታወቃል በተጨማሪም የአካባቢው መጥሪያ ስሞች መቀየር ህዝቡን በማስፈራራት ማንነቱን እንዲቀይር አሊያም አካባቢውን ለቆ እንዲወጣ እንዲሁም የተለያዩ ግፎች በመፈጸም ዘሬ ማጥፋትና ዘሬ ማጽዳት ወንጀል በመፈጸም በሐሰት ትርክት በፈጠሩት ምዕራብ ትግራይን ለመውሰድ ነባሩንና ባለርስቱን ትግራይን በመንቀል ሌሎችን በአካባቢው በማስፈር የአካባቢውን ዲሞግራፊ ለመቀየር አየሰሩ መሆኑን ታውቋል ስማቸው እንዳይጠቀስ የጠየቁን አካላት ከስፍራው መረጃውን አድርሰውናል የአካባቢው ዲሞግራፊ ሙሉ ለሙሉ ለመቀየርም በተለይ በጸገደ ዲቪዥን በሚባል ስፍራ ማይካድራ ሰቲት ሑመራና ቃፍታ ሑመራ በአማራ ተወላጆች አየተኳቸው ነው ያሉት አስተያየት ሰጪዎቹ አሁንም ቆላማ የዞኑ አካባቢ በሰፈራ መልክ ከተለያዩ የሀገሪቱ ክፍሎችና በሱዳን ሲኖሩ የነበሩ የአማራ ተወላጆች እያሰፈሯቸው ያደረጓቸው ነው ሲሉ አክሏል በቅርቡም ከጎንደርና ከአርማጮሆ 280 ሺህ ህዝብ ወደ ምዕራብ ትግራይ ለማስመጣት እቅድ መያዛቸውም መረጃ ደርሶናል ብለዋል የትግራይ ሀብትና ንብረት እንዲሁም መኖሪያ ቤቶች በጎንደር ዩኒቨርሲቲ ባለሙያዎች የተደገፈ ጥናት በማካሄድ ለአማራ ተወላጆች እየተሰጣቸው መሆኑና አንዳንዱም ህጋዊ ሽፋን በማልበስ እየሸጧቸው እንደሚገኙ ምንጮቻችን አረጋግጠዋል በአካባቢው ትግርኛ መናገር ለእስርና ለግድያ ይዳርጋል የሚሉት ምን ሰላማውያን ሰዎች በእነዚህ ታጣቂ ኃይሎች በዘፈቀደ መገደል የዕለት ተዕለት ክስተት መሆኑንም አክሏል